የተባለው ተቋም አዛዝኤልን ከታሰረበት ከጥልቁ ለመፍታት ቁፋሮ ከጀመረ ሰነባብቷል። አዛዝኤል ከነ እውቀቱ ነውና ወደ ጥልቅ የተጣለው ወይም የታሰረው አውጥተን እንጠቀምበታለን በሚል ቁፋሮ ጀምሮ ነበረ። ይኸው ስር የተባለው ተቋም ሰርን በከፍተኛ ገንዘብ መድቦ ከሌላው ዓለም ፍጡራን ጋር ወይም መናፍስት ጋር ለመገናኘት ብርቱ ሙከራ እያደረገ ነው የሚገኘው። ይሳካለት ይሆን ወይ? የተዘጋባቸውንና የታሰሩትን እነ አዛዝኤልን እውን ከእስራታቸው መፍታት ይችላሉ? ምን ፍንጭ አግኝተው ነው መልፋት የጀመሩት? ሰይጣንን ካለበት መጥራት ይቻላል የሚለውን ጉዳይ እና ሰር ከሌላኛው ዓለም መናፍስት ጋር ለመገናኘት እያደረገ የሚገኘውን በድፍረት የተሞላ ሙከራ እናያለን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ሰርን የተባለው ተቋም አዛዝኤልን ከታሰረበት ቆፍረን እናወጣለን፣ ከሌሎች መናፍስትና የወደቁ መላእክት ጋር መገናኘት አለብን በሚል ጠንካራ አቋም ይዞ እየተንቀሳቀሰ ነው የሚገኘው። ሰርን እግዚአብሔር ዓለምን ሲፈጥር የተጠቀመበትን ንጥረ ነገር አግኝቸዋለሁ፣ የሰው ልጆች ከድብቁ ዓለም መናፍስት ጋር የሚገናኙበትን በርም ከፍቸዋለሁ፣ እኛም ወደ እነርሱ እንሄዳለን፣ እነርሱም ወደ እኛ ይመጣሉ እያለን ነው። ሰርን የአውሮፓ የኒውክለር ማብላያ ማበልጸጊያ ላይ የሚሰራ ድርጅት ወይም ተቋም ነው። የዓለምን የዩኒቨርስን ጥበብ ለመማር በእኛ አቅም ብቻ አንችለውም። በመሆኑ ከመናፍስቱ ዓለም መቅዳትና ከእነርሱ ጋር መገናኘት አለብን በማለት የተለያዩ ሙከራዎችን ሲያደርግ ቆይቷል። አሁንም እያደረገ ነው። ከዚህ ዓለም ወደ መናፍስቱ ዓለም ወይም የወደቁ መላእክት ወዳሉበት የሚያደርስ ወደ ሌላ ዳይሜንሽን የሚያስገባ ሰው ሰራሽ በር አዘጋጅቻለሁም ይላል። ስለዚህ ሰርን የተባለው ተቋምና በየጊዜው ስለሚደርስበት ቴክኖሎጂ ዘ ታይም ኦፍ እስራኤል አንድ ዘገባ አውጥቶ ነበረ። በአፕሪል 2016 ታይም ኦፍ እስራኤል ሰር የዩኒቨርስን ሚስጥር በመፈለግ ላይ ወይም የገሃነም ደጅን ሊከፍት ነው በሚል ርዕስ አንድ ዘገባ አስነብቦ ነበረ። የአውሮፓ የኒውክለር ማብላያ ማበልጸግ ላይ የሚሰራው ድርጅት ሰርን በዓለም ላይ ትልቅ የፊዚክስ ላብራቶሪ ያለው እና ኤልኤችሲ ወይም አተምስ ማሽን ያለው ነው። ይህ ማሽን አተሞችን በመሰባበር የማይታይ አንቲማተርን ይፈጥራል ወይም ከመናፍስቱ ዓለም ጋር ለመገናኘት የሚያስችላቸው ቴክኖሎጂያቸው ነው። በ2012 እንደ አውሮፓውያኑ አቆጣጠር የሰርን ሳይንቲስቶች የማይጨበጥን የመናፍስት አካል መያዝ እንደቻሉ ስሙንም ጋድ ፓርቲክል እንዳሉት ገልጸዋል። ይህንንም በመጠቀም የዩኒቨርስን ሚስጥር እንደሚፈቱ፣ ዩኒቨርስ እንዴት እንደተፈጠረ እንደደረሱበት እና ስለ ቢግ ባንግ ቲዮሪ፣ ስለ ብላክ ሆል ለማጥናት እንደሚጠቀሙበት ገልጸው ነበረ። በወቅቱ ሰርን 21 ቢሊየን ዩሮ መድቦ ይህንን ዓለም ከሌላ ዩኒቨርስ ጋር ለማገናኘት እየሰራ ነው። የሰርንን አደገኛ አካሄድ የተረዱ አንዳንድ ሳይንቲስቶች ይህ ፕሮጀክት በዓለም ላይ ሌላ ብላክ ሆል ሊፈጥር ይችላል ወይም ከሌላ ተመሳሳይ ዩኒቨርስ ጋር በር ሊከፍት ይችላል በማለት ተቃውመውት ነበረ። ይህ ሰርን የተባለው ተቋም ደግሞ እንግዲህ አዛዝኤልን ከታሰረበት እናወጣለን ነው የሚለን። ለመሆኑ መጀመሪያ አዛዝኤል የት ነው የታሰረው? ለምን ታሰረ? ማን አሰረው የሚለውን እንመልከት። መጽሐፍ ቅዱስ በቂ መልስ አለውና በመጽሐፈ ሄኖክ ምዕራፍ 3 ቁጥር 5 ጀምሮ ያለው ቃል እንደዚህ ይላል። ዳግመኛም እግዚአብሔር ሩፋኤልን እንደዚህ አለው፣ አዛዝኤልን እጁንና እግሩን አስረህ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት፣ እርሱንም በዚያ በጨለማ ውስጥ ጣለው፣ በላዩም ጠማማና ሻፎ ድንጋዮችን ግጠምበት፣ ጨለማንም አልብሰው፣ በዚያም ለዘላለም ይኖር፣ ብርሃንንም እንዳያይ በታላቋም የፍርድ ቀን ወደ ገሃነብ እንዲላክ ፊቱን ሸፍነው፣ መላእክት ያጠፏትንም ምድር አድናት፣ ምድርንም ማዳንን አድናት ዘንድ የምድርን ሕይወት ተናገር። ትጉሃን በገደሉበት ለልጆቻቸውም ባስተማሩበት ኃጢአት ምስጢር ሁሉ የሰው ልጆች ሁሉ አይጠፉም። ምድር ሁሉ በአዛዝኤል ትምህርት ስራ ጠፋች፣
ኃጢአትንም ሁሉ በእርሱ ላይ ጻፈበት ይላል መጽሐፈ ሄኖክ ምዕራፍ 3 ቁጥር 5። በመሆኑም አዛዝኤል የተባለው የወደቁ መላእክት አለቃ የታሰረው በእግዚአብሔር ትእዛዝ በመልአኩ ቅዱስ ሩፋኤል አማካኝነት ነው። በዚያን ጊዜ ቅዱስ ሩፋኤል በዱዳኤል ባለች ምድረ በዳ ውስጥ ያሰረውን አዛዝኤልን ነው አሁን ይህ ሰርን የተባለው ተቋም እናወጣለን፣ ከታሰረበት ፈተን እውቀቱንና ጥበቡን እንወስዳለን የሚለው። ነገር ግን ያው እግዚአብሔር አምላክ እንግዲህ ፈቃዱ ሆኖ እጅግ ምድርን ስላረከሷት በዚያን ዘመን እንዲታሰር አድርጓል አዛዝኤልን። የሚፈታበትም ጊዜ አለ አዛዝኤል እንጂ ሰርን የተባለው ተቋም የትኛውም አይነት የቴክኖሎጂ ጥግ ላይ ቢደርስ፣ የትኛውንም አይነት ቢሊየን ገንዘብ በፕሮጀክት ቢመድብ እግዚአብሔር ካልፈቀደ በስተቀር እሱ ያሰረውን ማንም ሰው ሊፈታ አይችልም። ይህ ተቋም ግን ያው የጥልቁ አባላት አንዱ ትልቁ ተቋማቸው ነው እና በየጊዜው እግዚአብሔርን የሚፈታተን ተፈጥሮን የሚገዳደር ነገር ብዙ ጊዜ ይሞክራል ይሰራልም። እነሱ እንግዲህ እያንዳንዳቸውን ቴክኖሎጂያቸውን እያንዳንዱ የደረሱበትን ነገር በሙሉ በሳጥናኤል ምሪት፣ በመናፍስቱ በወደቁ መላእክት ምሪት እንደሰሩ ብዙ ጊዜ ይነገራል። በተለይ የሳጥናኤል ጎል ኢትዮጵያ ቁጥር 2 መጽሐፍ ላይ እያንዳንዳቸው ሳይንቲስቶች እየመጡ የገለጹላቸውን የመላእክት ስም ሳይቀር እየጠሩ ለእኔ የገለጸልኝ እገሌ ነው እያሉ በሰፊው እነ አልበርት አንስታይን፣ እነ ቶማስ ኤዲሰን፣ ሁሉም በፈጠራ ስራቸው ሁሉ አሁን በዚህ ዘመን የምናወድሳቸው ሰዎች የየራሳቸው መናፍስት እንደነበሯቸውና እነሱ እየመጡ ይገልጹላቸው ያሰሯቸው እንደነበረ ይነገራል። ይሄ መናፍስትን እየሳቡ ከነሱ ጋር አብሮ መስራት ወይም ደግሞ ከነሱ ጋር የነሱን ጥበብ መውሰድ እንግዲህ ከጥንት ዘመንም ጀምሮ የነበረ ነገር ነው። በሀገራችን በኢትዮጵያም ቢሆን ይሄ ጉዳይ አለ። ለመልካም የሚጠቀሙበት እጅግ በርካታ አባቶች አሉ። እንደዚሁም ደግሞ ጥበቡን በአኩል መንገድም የሚጠቀሙበት ሰዎች አሉ። እንደውም ከዚህ ጋር በተያያዘ በሀገራችን ኢትዮጵያም ሆነ አጠቃላይ ይሄ መናፍስትን የመሳብ እና የተለያዩ ስራዎችን ማሰራት እንዳለ በደንብ የሚገልጽልን መርበብት የተሰኘው መጽሐፍት ነው። በመጽሐፉ ላይ ምን ይላል? መርበብት ማለት መረብ፣ የጥበብ መረብ ማለት ሲሆን የሰለሞን የጥበብ መረብ ማለት ነው። ሰለሞን በምድር ላይ የላቀ ጥበበኛ ሰው እንደነበረ እግዚአብሔር የዚህን ዓለም የስጋዊውንም የመንፈሳዊውንም የሚታየውንም የማይታየውንም ጥበብ ገልጦለት ነበረ። አጋንንትን ጠርቶ እስከ ማዘዝ ደርሶ ነበር ይባላል። የእርሱ ገቢር ጣት ቀለበቱ ላይ ነበር ይባላል። እና አንድ ጊዜ ገላውን ሊታጠብ ቀለበቱን አውልቆ አስቀመጠው። በዚህ ጊዜ የአጋንንት አለቃ ሰርቆ ቀለበቱን ባህር ላይ ጣለበትና ሰለሞንን ተመስሎ ዙፋን ላይ ተቀመጠ። እውነተኛው ሰለሞን እርቃኑን በረሃብ ከቤተ መንግስት ውጭ ተጣለ። እኔ ነኝ ቢልም የሚሰማው አልነበረም። ረሃቡ ሲጠናበት ወደ ባህር ዳርቻ ወርዶ አሳ አጥማጆች መርጠው የጣሉትን የተበላሸ አሳ ለመብላት ሆዱን ሲከፍት ነገሩ ጥበብ እግዚአብሔር ስለነበረበት ቀለበቱን አገኘው። ቀደም ብሎ ባህር ውስጥ ሲጥለው አሳ ውጦት ኖሮ ሰለሞንም ቀለበቱን አድርጎ ወደ ክብሩ ተመለሰ። ያ አጋንንትም ሾልኮ ሊሄድ ሲል ሰለሞን አስይዞ በህንድ በኩል ጥልቅ ጉድጓድ አስቆፍሮ በላዩ ላይ መርበብተ ሰለሞን የተባለውን መጽሐፉን አትሞ ቀብሮታል ተብሎ ይነገራል። እና በዚህ የተነሳ ልዩ ልዩ አስማቶችን፣ እጾችን በማሰናዳት አጋንንትን ማዘዝ እንደሚቻል ሊቃውንት ደረሱበት። ይህ አስማቱንና እጹን ማዘጋጀት ገቢር ይባላል። ለእያንዳንዱ ተግባር የራሱ ገቢር አለው። የተለያዩ ገቢሮች አሉት። ከጥበበኛው ሰለሞን የተገኘ መርበብተ ሰለሞንም የሚባለው ዋናው ነው። ይሁን እንጂ አጋንንትን ማዘዝ፣ መናፍስትን መጥራት ለሰው ልጆች ያስተማረው የሴት ልጆች ከደብር ቅዱስ ወርደው ከቃየል ልጆች ጋር ከተጋቡ በኋላ የተወለደው እስማዚያ የተባለው ሰው ነበረ። ከመጽሐፈ ሄኖክ ይገኛል።
እና ከዚያ ጊዜ ጀምሮ መናፍስትን እየጠሩ ማዘዝ እየተለመደ መጣ። በዚህ ዓለም ቅዱሳን መናፍስት እንዳሉ ሁሉ እርኩሳን መናፍስትም አሉ። ቀኝ እንዳለ ሁሉ ግራ አለ። ወደ እግዚአብሔር የሚያደርሰውን ቀናውን መንገድ የሚያመላክት እንዳለ ሁሉ የሚያስትም አለ። ግዝፍ እንዳለ ሁሉ ጥላም አለ። ለምሳሌ በኦሪት ዘጸአት እንደተጻፈው ሙሴና አሮን በፈርዖን ፊት በቆሙ ጊዜ እግዚአብሔር እስራኤላውያንን እንዲለቅ መልእክተኛ ሆነው መምጣታቸውን ለማረጋገጥ የአሮን በትር ወደ እባብነት ተለወጠች። ፈርዖንም ጠቢባንንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን ሁሉንም ዋጠቻቸው። የአሮን ኃይልና ጥበብ ከእግዚአብሔር ስለነበረ ከሰይጣን የሆነውን የግብፅ አስማተኞችን ኃይልና ጥበብ በልጦ ዋጠው። ልብ ማለት የሚያስፈልገው በቅዱስ መጽሐፍም በሰይጣን ኃይል ተአምር ማሳየት የታወቀና አዲስ አለመሆኑን ነው። ሟርት፣ ጥንቆላ፣ አስማት በእግዚአብሔር ዘንድ የተጠላ ቢሆንም መኖሩ ግን እርግጥ ነው። በመጽሐፍ ቅዱስ በሌላ ስፍራ ላይ ደግሞ መጽሐፈ ሳሙኤል ቀዳማዊ ላይ አይንዶር በተባለ ስፍራ የምትኖር አንዲት ሴት በፍልስጤማውያን ከበባ የተጨነቀው ንጉሱ ሳኦል የሞተ ሰው እንድታስነሳለት እንደጠየቃት ተገልጿል። እሷም ማንን ላስነሳልህ አለችው ይላል። ንጉሱም የሞተውን ነቢዩ ሳሙኤልን እንድታስነሳለትና እንዲረዳው ይነግራታል። ነቢዩ ሳሙኤልን ቀደም ብላ በአካል የማታውቀው ቢሆንም ጠርታ ስታበቃ የምታየውን ገጽታ ለሳኦል ስትነግረው በትክክል ነቢዩ ሳሙኤል መሆኑን አውቆ ሲያነጋግረውና ችግሩን ሲነግረው ሳሙኤልም መልስ ሲሰጥ ተጽፏል። ያቺ ሴት በምን አይነት መንፈስ የሞተውን ነቢይ ሳሙኤልን መጥራት እንደቻለች እስካሁን ድረስ በሊቃውንቱ ዘንድ መነጋገሪያና መከራከሪያ ቢሆንም መናፍስትን ማዘዝ፣ የሙታን መንፈስን ጠርቶ ማነጋገር ግን ያለና የነበረ ነው። የሳሙኤል ታሪክ መነጋገሪያና መከራከሪያ የሆነው በሁለት ምክንያቶች ነው። መሰረታዊ አስተማሪነቱን በመጠራጠር አይደለም። በቀደሙ ሊቃውንት ሳይቀር መከራከሪያ ያደረገው ነገር ያረፉ የእግዚአብሔር ወዳጆችን ነፍስ ጠርቶ ማምጣት ለሟርተኞች ይቻላል ወይስ አይቻልም? የመጣውስ በእርግጥ ራሱ ሳሙኤል ነው ወይስ እርሱን የመሰለ መንፈስ በምትሃት ነው? በሚሉ ጥያቄዎች መልስ ላይ ነው ክርክሩ የሚኖረው። ከሊቃውንቱ መካከል አንዳንዶቹ ሳሙኤልን መናፍስት ጠሪ ልትጠራው እንዴት ትችላለች? ምትሃት መሆን አለበት ሲሉ፣ ሌሎች ደግሞ ነገሩ በቅዱስ መጽሐፍ እንዲመዘገብ እግዚአብሔር የፈቀደው ጥንቱንም መኖሩን እንድናውቅና ከስህተት እንድንጠበቅ ነው። መጥራት የቻለችውም ዘመኑ ብሉይ ኪዳን ስለነበረና ሁሉም ነፍሳት ገና ሲኦል ስለነበሩ ነው። ስለዚህ ሰይጣን በግዛቱ በሲኦል የነበረችውን ነፍስ በእግዚአብሔር ትዕግስት ምክንያት ማሳየት ከቻለ ቅዱሳንማ እንዴት በእግዚአብሔር መንፈስ አይገናኙም አይተባበሩም የሚለውን ለማስተማርና ለማሳወቅ ፍቃዱ ስለሆነ ነው ይላሉ። በእርግጥም የሰው ልጅ በክርስቶስ ቤዛነት ከዳነ በኋላ እና ነፍሳት ገነት ከገቡ በኋላ በዚህ ምድር ከክርስቶስ ጋር በሕይወት ተዋህደው የሚኖሩት በገነት ካሉት የክርስቶስ አካላት ጋር ይተያያሉ፣ ይነጋገራሉ፣ አንዱ ስለሌላውም ይለምናሉ። እንዲያውም በሀገራችን ገዳማት እንደሚታወቀው በምናኔና በትምህርት ምክንያት እንደወጡ የቀሩ ሰዎች ተወዳጅ ቤተሰባቸው በሞት ሲለይ በቅርብ ባለመኖራቸው የሚፈጠረውን ሰቀቀን ለመቀነስ የሟቹን ነፍስ ከእግዚአብሔር ጠይቀው በማስመጣት ከቀሪው ዘመድ ጋር ሁሉ ያስተያያሉ። ከዚህም አልፈው ሟች ከመሞቱ በፊት በሕይወተ ሥጋ በመጨረሻ ሰዓት የነበረውን ሁኔታ፣ አሟሟቱን፣ ሌላው ቀርቶ ኑዛዜ ካለው እርሱንም ጭምር ለቋሚ ወዳጁ እንዲናገርና ቋሚውም እንዲጽናና ማድረግ የሚችሉ አባቶች ነበሩ፣ አሁንም አሉ። ይህም ምስሐበ ቅዱሳን ይባላል። ምስሐበ ቅዱሳን ማለት ሟርት አይደለም። በእግዚአብሔር ገነት ያለውን የቅዱስ ነፍስ ሁሉን ቻይ በሆነው እና በሁሉም ቦታ መልቶ በሚኖረው በአምላክ ፈቃድና ኃይል አምጥቶ መነጋገር ማለት ብቻ ነው። ይህም ክርስቶስ ሰው ሆኖ ሞትን ድል መንሳቱና ነፍሳት በእግዚአብሔር እጅ የመኖራቸው ማስረጃና መሄዳቸው በዚህ ዓለም ከመኖር የተሻለ መሆኑን ማሳያ ነው በማለት እንግዲህ መርበብት የተሰኘው መጽሐፍ ላይ ስለዚህ መናፍስትን ስለጠርቶ የተለያየ ስራን ስለማሰራት ለክፉ ዓላማ የሚያውሉት አሉ፣ ለመልካም ዓላማም የሚያውሉት አሉ። ግን ይሄ ጥበብ ገና ድሮ በስማዚያ
በወደቁ መላእክት የሰው ልጆች የማይገባቸውን እውቀት አግኝተው የቀሰሙት እውቀት ነው ማለት ነው። እና አሁንም ከዛ ከነ ማዚያ ከመጀመሪያው ዘመን ጀምሮ እስከ ዛሬ ድረስ የነበረ ጥበብ ነው። እና ይሄንን ጥበብ ነው አሁን እነሱ እነዚህ ያደጉ ሀገራት የሳጥናኤል አምላኪዎቹ ይሄ ሰርን የመሳሰለው ተቋማት ሰዎችን በሚጎዳ መልኩ በመጥፎ ጎኑ በቴክኖሎጂ በደረሱበት ወይም ደግሞ እነሱ ራሳቸው እነዚህ የወደቁ መላእክት በገለጹላቸው ቴክኖሎጂ እና ባላቸው ገንዘብ እየተመሩ አሁን ላይ ዘመናዊ መልክ ሰጥተውት እጅግ በሚያሳዝን መልኩ ከእግዚአብሔር ጋር እንግዲህ እየተገዳደሩ ከመናፍስት ጋር እንገናኛለን፣ በሩን ከፍተነዋል፣ እነሱም ወደኛ ይመጣሉ፣ እኛም ወደ እነሱ እንሄዳለን፣ ብዙ ሊያስተምሩ የሚገባ ነገር አሉ በማለት እንግዲህ ከፍተኛ ጥረት እያደረጉ ነው የሚገኙት። አዛዝኤልንም እንግዲህ ቅዱስ ሩፋኤል በእግዚአብሔር ታዞ ከታሰረበትም እናወጣለን እያሉ ነው የሚገኙት። እንደው ድከሙ ቢላቸው ነው እንጂ አንድም ነገር እዚች ምድር ላይ ያለ እግዚአብሔር ፈቃድ በእነሱ የሚደረግ ነገር የለም። ሁሉም ነገር አንዳንድ ነገሮች ላይ ስናይ ይሳካላቸዋል። ብዙ ጊዜ መጥፎ አላማቸው ይሳካላቸዋል። ማድረግ የሚፈልጉትን ነገር ሁሉ ሲያደርጉ ይታያል። ይህ የሆነው አስቀድሞ የተነገረ በትንቢት ይሆን ዘንድ እግዚአብሔር የፈቀደውን ነገር ነው እያደረጉ ያሉት። በመጽሐፍ ቅዱስ ስለመጨረሻው ዘመን የተነገረው ትንቢት አለና እሱ ይፈጸም ዘንድ ግድ ስለሆነ የእግዚአብሔር አምላካችን ቃሉ ይፈጸም ዘንድ ግድ ስለሆነ ነው እንጂ አንዳንድ ነገርን እነሱ ባሰቡት ልክ እያደረጉ የሚገኙት እግዚአብሔር ካላለ በስተቀር አዛዝኤል የሚፈታበት ጊዜው ሲደርስ ብቻ ነው ሊፈታ የሚችለው፣ እግዚአብሔር ባለበት ጊዜ። እሱ ሳይል ግን እነሱ ምንም ያህል የቴክኖሎጂ ምጥቀት ላይ ቢደርሱ የፈለገ ቢሞክሩ ትርፋቸው ድካም ነው እንጂ አዛዝኤልን ከእስራቱ መፍታት አይችሉም ማለት ነው። ግን ለሰው ሁሉን እንደሚችሉ ይናገራሉ። ህዝቡንም ለመማረክ ደርሰናልም ኃይለኞችም ነን ለማለት ብዙ ነገር እየተናገሩ ነው የሚገኙት። ሁልጊዜ አሸናፊው ግን መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። አብቃ።